አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞን እንዲያቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት አይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራሶ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ህንፃ 3ኛ ፎቅ ወይም በስልክ ቁጥር 0992199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ሰበር ነው። የዩክሬን ዕጣ ፈንታ የፕሬዝደንት ቮሎዲሚር ዜሌንስኪ የአሜሪካው ፕሬዝደንት ጆ ባይደን ግጭቱ ወደ ኒውክሌር ጦርነት ያመራል ከሚለው የዝንተ ዓለም ስጋቶ ይላቀቁ ሲሉ ማሳሰባቸው ተሰማ። የ46 ዓመቱ ዜሌንስኪ ይህን ያሉት ለዘጋርዲያን በዛሬ ዕለት በቤተ መንግሥታቸው በሰጡት የአንድ ሰዓት ቃለ ምልልስ ነው። ይሁንና ጋዜጣው ከዝንተ ዓለም የኒውክሌር ጦርነት ስጋቶ ይላቀቁ ሲሉ ያ ሊሆን እንደማይችል እንዴት እርግጠኛ ሆኑ? ወይም ራስዎን ማንም ሊያምንና ሊቀበለው የሚገባ ትንቢት ተናጋሪ አድርገው ይቆጥራሉ የሚል ጥያቄ አላነሳላቸውም። ዜሌንስኪ በቃለ ምልልሳቸው አሜሪካ በምዕራባውያን መሳሪያዎች ተጠቅመን ራሽያ ውስጥ ኢላማዎችን እንድንመታ ፍቃድ መስጠቷን በማዘግየቷ የተነሳ የራሽያ ኃይሎች ዩክሬን ላይ እየሳቁና እየተሳለቁ ዜጎቻችንን እንደ ጥንቸል ማደን አስችሏቸዋል ብለዋል። ዜሌንስኪ ኪየቭ ውስጥ በሰጡት በዚህ ቃለ ምልልሳቸው የአሜሪካ ፈራ ተባ ማለት የሕይወት ዋጋ አስከፍሎናልም ብለዋል። ስለዚህም ጆ ባይደን ወደ ኒውክሌር ጦርነት ልንገባ እንችላለን ከሚለው ስጋታቸው እንዲላቀቁ አሳስበዋል። ከወራት ማግባባት በኋላ ዩክሬን ከርኪቭ ላይ የተከፈተባትን ውጊያ ለመከላከል በግንባሩ በኩል በተወሰኑ አሜሪካ ሰራሽ መሳሪያዎች በመጠቀም ራሽያ ውስጥ እንድትደበድብ ዩናይትድ ስቴትስ አሜሪካ ትናንት ምሽት ፍቃድ ሰጥታለች። ነገር ግን አታካም በሚባለው 300 ኪሎ ሜትር ዘልቆ በሚመታ ተወንጫፊ ሚሳይል ራሽያ ውስጥ ምንም አይነት ጥቃት እንዳይደረግ የጣለችው እቀባ እንደተጠበቀ ነው። ዜሌንስኪ ግን በዛሬው ቃለ ምልልሳቸው ራሽያ ውስጥ ጠልቆ ገብቶ አያሌ ኢላማዎችን ማውደም የሚችለውን አታካም ሚሳይል በመጠቀም ራሽያን እንድንደበድብ ሊፈቀድልን ይገባል ብለዋል። በጣም አስፈላጊ ነው ሲሉ ተናግረዋል። አሜሪካ በእኛ ላይ ይበልጥ መተማመን አለባት ሲሉም ይናገራሉ። አሜሪካ አታካምን ተጠቅመን ራሽያን በግዛቶቿ ውስጥ እንድናጠቃ ፍቃድ ካልሰጠችን በስተቀረ እነ እንግሊዝም ረጅም ርቀት መቺ ሚሳይሎቻቸውን ለዚሁ ዓላማ እንድንጠቀም እሺ አይሉንም ብለዋል። እመኑኝ፣ ለራሽያ እንዲህ ያለ ምላሽ ልንሰጥ ይገባል። ከኃይልና ከጉልበት በስተቀረ ምንም ነገር አይገባቸውምና የእነሱ ተጠቂ በመሆን የመጀመሪያም ሆነ የመጨረሻዎቹ ኢላማዎች አይደለንም በማለት
እኛን ቢያሸንፉ ሌላ ሀገር ላይ ይቀጥላሉ ብለዋል። የምዕራባውያን መሳሪያዎች በእጃችን እያለ አሉ ዘለንስኪ፣ ከራሽያ በኩል የሚገድሉንን ነፍሰ ገዳዮችና አሸባሪዎች ዝም ብሎ መመልከት ምክንያታዊ አይደለም ብለዋል። አንዳንድ ጊዜ በሁኔታው ራሳቸው ሩሲያውያኑ ይስቁብናል ሲሉ አክለዋል። እንደምናያቸው ነገር ግን ምንም ልናደርጋቸው ወይም ልንደርስባቸው እንደማንችል ያውቃሉ ይላሉ። በምዕራባውያን መሳሪያዎች ከድንበር አሻግረን የመተኮስ ፈቃድ ቢኖረን ኖሮ ያየናቸውን እንደምንመታቸው ይገነዘቡ ነበር ማለታቸው ነው። የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ከናዚ ጀርመን አዶልፍ ሂትለር ጋር ያመሳሰሉት ዘለንስኪ ፑቲን አደገኛ እንጂ እብድ ሰው አይደሉም ብለዋል። ይበልጥ የሚያስፈራውም ይሄ ነው ብለዋል። አሜሪካ ትናንት በሰጠችው ፍቃድ መሠረት ዩክሬን በከርኪቭ ግንባር በኩል ብቻ በሃይማርስ መሳሪያ የራሽያን ወታደሮች የእዝና የቁጥጥር ማዕከላትን መደብደብ ትችላለች። የዘለንስኪ ቃል አቀባይ ሰርሂ ኒኮፎርስ በበኩላቸው አሜሪካ የሰጠችን ፈቃድ ራሽያ በድንበር በኩል ወታደሮቿን ለማከማቸት እንዳትችል የማድረግ አቅማችንን ያፈረጥመዋል ብለዋል። ዘለንስኪ በቤተ መንግሥቱ ቃለ ምልልሳቸው እንግሊዝም ፍቃድ ሰጥታለች ተብሎ ቢነገርም ባለ 240 ኪሎ ሜትር መቺ ሚሳይሏን ስቶርም ሻዶውን እንደፈለግን በሩሲያ ግዛት ውስጥ እንድንጠቀም የሚያስችለን 100% የሆነ ፍቃድ አልተሰጠንም ብለዋል። ስቶርም ሻዶውን ራሽያ ውስጥ ጠልቀን እንድንመታበት ይፈቀድልን ዘንድ ለውጭ ጉዳይ ሚኒስትር ዴቪድ ካሜሩን ጽሕፈት ቤት 2 ጊዜ ጥያቄ ብናቀርብም ምላሽ አላገኘንም ብለዋል። የመጨረሻው ውሳኔ ሊመጣ የሚችለው ከአሜሪካ ጋር የአቋም አንድነት ሲፈጠር ነው ይላሉ። የግድ አሜሪካ አታካምን ተጠቅመን ራሽያ ውስጥ ወታደራዊ ኢላማዎችን እንድናወድም መፍቀድ አለባት። ይህን ካደረገች ሁሉም ይከተላሉ ባይ ናቸው። ስለዚህም ፕሬዚደንት ጆ ባይደን ባለ 300 ኪሎ ሜትሩን አታካም በመጠቀም ራሽያ ውስጥ ዘልቀን እንድንመታ መፍቀድ አለባቸው ብለዋል። በግልጽ የፈረንሳይ ፕሬዚደንት ማክሮን ስካልፕ በተሰኘው የስቶርም ሻዶ መንታ ሚሳይል በመጠቀም ዩክሬን እሷ ላይ የደረሰ የራሽያ ጥቃት የተነሳበትን የራሽያ ጦር ሰፈርም ሆነ የአየር ኃይል ጦር ሰፈሮችን መምታት ትችላላችሁ ሲሉ መፍቀዳቸው አይዘነጋም። ዘለንስኪ በመጪው ሰኔ ወር ስዊዘርላንድ ውስጥ በጠሩት የዩክሬን የሰላም ጉባኤ ላይ የአሜሪካው ፕሬዚደንት ጆ ባይደን እንደማይገኙ ይነገራል። ይህ አዋዜ ነው። አድማጮች፣ በተደጋጋሚ እየዘገብንላችሁ ነው ያለ ነው የራሽያ ፕሬዚደንት ቭላዲሚር ፑቲን በምዕራባውያን መሳሪያዎች ግዛታችን የሚመታ ከሆነ የትኛውም ቦታ ላይ በቀጥታ የመሳሪያው ባለቤት የሆነው የመሳሪያው ሰጪ የሆነው በተለይ የአውሮፓ ሀገር እሱ ላይ አነጣጥረን ምላሽ እንሰጣለን። በስቶርም ሻዶ ብንመታ እንግሊዝ፣ በስካልፕ ብንመታ ፈረንሳይ ማለታቸው ነው። ስለዚህ እነዚህ የአውሮፓ ሀገራት ደግሞ በቆዳ ስፋታቸው በጣም ትናንሽ ከተሞቻቸው እና የህዝቦቻቸው አኗኗር ከራሽያ አንጻር ችምችምና ስብስብ ብሎ ከመሆኑ አንጻር የበለጠ ተጎጂ ያደርጋቸዋል። በዚህ ጉዳይ ላይ አናመነታም። ይህ አይነቱ ግጭት ደግሞ ወደ ለየለት ጦርነት፣ ወደ ኒውክሌር ጦርነት ሊያስገባን ይችላል። በሰዓት አትጫወቱ በማለት በሳቸው ብቻ ሳይሆን በጠቅላላ በተዋረድ በባለሥልጣኖቻቸው ይሄን ሰሞን በማስገንዘብ ላይ ነው ያሉት። አሁን ግን እንደምትሰሙት ምዕራባውያን የራሽያን ማስጠንቀቂያ በሙሉ ልብ የሰሙት አይመስልም። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የእርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን እርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎች።
የርገት በዓል ቅርብ ስለሆነ ፈጥኖ ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18 በዋትሳፕ ለምትደውሉልን ደግሞ 0930 01 19 98 አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳግ ቤቶ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ ቆሙም ነበረ። ውድ አድማጭ መልካቾቻችን፣ እስቲ በቤተ ኢሳግ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለ ወደ ኢሳግ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳግ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካለ ይምጡ፣ እንወያይበታለን። ይህ አዋዜ ነው።